ፀሐይ ሁሌ እንደነቁጭ አምጥቶ ልክ እንደቁጭ ነው የምትወጣ። ኢያሱ ኮ ሲያቆም ማለት ነው ይሄኛው የመረቱን ህግ ነው ያቆመው። እንደዚህ እየዞረ ያለ መረቷ ማለት ነው ራሷ ዛቢያ ምዞሮ ማለት ነው ሁሉ ነው ያላት። የመረቱን ሁኔታ ሁሉ ባዮሎጂካል ሲስተም የሚያስቀየሩ ሰዎች ይነሳሉ። ያውልሽ ከተናገረሽ ትምህርቶች ውስጥ ያልተፈጸመው ነገርሽ የዛሬ አመት እኔ ቢሰቀዬ ልጅ ትወልጃለሽ። የዛሬ 2 አመት በፓስተር እስማ ነው አሁንም ትወልጃለሽ ብሎሻል። የዛሬ 2 አመትም ብሎሻል። የዛሬ አመትም ብሎሻል። እስካሁን ልጅ የለሽም። የሰማዮሽ ትምህርት ነው ትወልጃለሽ። ከተና መጣሻጂ እዚው በእንት ማጂ ሚዛን ሚዛን ነሽ? አዎ። ከዛሬ ጀምሮ ኢንቨስቲ እኔ እኔ ካሁን በኋላ ካሁን በኋላ ሚዛንን ሚዛንን ፑ ፑ አሜን። እኔ በቅባት በቅባት እነሳለሁ እነሳለሁ። እናንተ ሰዎች ስሙኝ እናንተ ሰዎች ስሙኝ። እኔ እኔ ትላንትና እናንተ በመጣቁ ቦታ እኔ ማልገኝም እናንተ ማትጆ እናንተ ማታገኙኝ እኔ እኔ በ እኔ እኔ ከዛሬ ጀምሮ ከዛሬ ጀምሮ ነብይት አብነት ይባላለሁ። ጩኸት ጩኸት እስኪ ለዚህ ጌታ ጩኸትም ያለው እስኪ ለዚህ ጌታ እልልሳ እስኪ ለዚህ ጌታ ጩኸት ጩኸት እስኪ ለዚህ ጌታ አያ አመርካው የተባበረኛ የተባበረኛ ቀኝ እጁን ይስጠኛ ከአመር ላይ የተነሳ ታሪክ ያለው እንደኔ ጩኸት አለኝ የሚል ካለ ይቆመልኝ ከጎኔ ከብሬን ሰሜን ከብሬን ሰሜን ከብሬን ሰሜን አብዳት ስበሎኝ ከተማ የሶለታ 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 ጌታ እንዲህ አለኝ። ያውልሽ አሁን ሳይሽ ከላይ በኩል በስጋ መልካም ህይወት ያለሽ ትመስያለሽ፣ ግን የወደቀው ማንነትሽ ነው ማያው አለኝ ጌታ እግዚአብሔር። በክብር በዚህ ጉባኤ ፊት ዛሬ ትቀበያለሽ። አሜን ቀባለሁ። ኢንቨስቲ ያጂና እናቴና አባቴ ተውኝ እናቴና አባቴ ተውኝ ተውኝ። እግዚአብሔር ግን ተቀበለኝ። እግዚአብሔር ግን ተቀበለኝ። በጠላቶቼ በጠላቶቼ ፊት ለፊት ፊት ለፊት ራሴን በዛይ ራሴን በዛይ ቀባ። ሄይ እሱ ጩኸታችሁን ልስማው እልልታችሁን ልስማው ለጌታ ክብር ሃሌሉያ። ከአመር ላይ የተነሳ ታሪክ ያለው እንደኔ እልልታን የሚል ካል ይቆመልኝ ከጎኔ ክብሬን ስሜን ብጥልለት እብዳት በሉኝ ከጠላቴ ጽኑስ ወደ ላይ ወደ ላይ ወደ ላይ የሱ ውለታ የሱ ውለታ የሱ ውለታ ውለታ አለበት ውለታ አለበት የሱ ውለታ አለብኝ የሱ ውለታ የሱ ውለታ አለብኝ አፍታ ተሸክሞኛ። አሜን ነው ወይ? አሜን። ያውልሽ እንዴስቲ በኔ እጅ በኔ እጅ በርካታ ሰዎች በርካታ ሰዎች ልጅ ያገኛሉ ልጅ ያገኛሉ። እኔማ እኔማ በይ እኔማ ለአገር የሚሆኑ ለአገር የሚሆኑ ጽድት ያሉ ጽድት ያሉ ጠንካራ ልጆች ጠንካራ ልጆች ከኔ ይወጣሉ ከኔ ይወጣሉ። እኔ ቤስቲ እኔ ከዚህ በኋላ ከዚህ በኋላ አንድ በጸጋ አንድ በጸጋ ሁለት ሁለት ፋይናንሻል ብሬክትሪው ፋይናንሻሊ አሜን ሶስት ሶስት መልካም ትዳር መልካም ልጆች መልካም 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 ሁሉ የኔ ነው።
አለ ጌታ አላሳፍርሽም አለ እኔ ካንቺ ጋር ይሆናለሁ አሜን ታረክሽ ቀየራል አሜን በኢየሱስም ባንቺ ወይ እጉደ ሆነልሽ አሜን ሆነ እስቲ ወሰርኩ በዚህ ወሰር ሆኖልሻል አሜን አመናትሩማ